በእያላችሁ በትሆናችሁ የሮቦት አርት ምስትሪን ፊልም መተከታተለው ቅዱሳን ወገኖቻችን ሁሉ የከበረውን የክርስቶስ ኢየሱስ ሰላምታን እናቀርብላችኋለን እንደምን ሰነበታችሁ ባለፈው አንድ አመት ፊልም አቆማችኋል አንዳንዶቻችሁም ደግሞ ባለማዊ ፊልሞች ላይ አይተናችኋል ስለዚህ ወደ ኋላ ተመለሳችሁ ነገሩ እንዴት ነው ይያሉ ብዙ ቅዱሳን ያው እንግዲህ እንደ እግዚአብሔር ህዝብ መሆን በመቅናት ብዙ ይጠይቁናልና መልስ ለመስጠት ደግሞ በዚያ አጋጣሚ እንሞክራለን ባለማዊ ፊልም ላይ የምንሰራው ወደን አይደለም ሁነት ነው በእግዚአብሔር ቤት ምንበላ ብንጠጣ ደስ ይለናል ይሄንን ግን ካልቻልን ግን የግድ ድንኳን መስፋት ግድ ስላለብን አብዛኛዎቻችን ሙያችን ደግሞ ይሄው ስለሆነ በዚሁ መንፈስ ውስጥ ሆነን ነው የምንሰራውና ምክንያቱም የሮቦት አርት ሚኒስትሪ ስራ ለራሱ እንኳን የማይሆን ነው ምክንያቱም ወጪ ወጥቶበት ገንዘቡ አይመለስም ስለዚህ ይሄ ትግል የሚጠይቅ ስራ ስለሆነ በተለያየ ቦታ ላይ ተሯሩጠን ያው የራሳችንን ኑሮ እንኖራለን አንዳንድ ጊዜ እዛ ባገኘነው ገንዘብም የእግዚአብሔርን ስራ መስራታችንን ልብ እንድትሉ አደራ እንላችኋለን እና ከ60 በላይ ፊልሞች ስንሰራ ምናልባት ሮቦት አርት ሚኒስትሪን እንደ ትልቅ ኩባንያ ወይም እንደ ትልቅ ተቋም አድርጋችሁ እንዳትወስዱት እንደዛ ቢሆን ደስ ይለናል እውነት ለመናገር የረባ ካሜራና የረባ ስቱዲዮ እንኳን የለንም ነገር ግን ባለችን ነገር ተሯሩጠን ነው ይሄንን ስራ የምንሰራው ለምን አንዳንዶቹ ይሄንን እንደዚህ ከመትደክሙ ለምን አትተውቱም የተሻለ ነገር እስኪመጣ ለምን አትጠብቁም ይሉናል በክርስቶስ ኢየሱስ ወንጌል ስንመለከት ክርስቶስ ተመችቶት ወንጌልን አልሰበከም ይሄም ለኛ ትልቅ ትምህርት ነው የሚሆነው ዛሬ ጊዜ ቤተክርስቲያኖቻችን በሳር በሳጥራ ተከልለው ወንጌልን የሚሰብኩ ስለዚህ እነሱ ይሄንን ካደረጉ እኛ ደግሞ ባለው እንሰራለን የእግዚአብሔር ቃል እስካለው ድረስ የእግዚአብሔር ነገር በእኛ ላይ ይሰራል ብለን ነው በተለይ ጌታን ተማምነን እየሰራን ያለ ነውና ብዙ ነገሮች ቢታዩ ብዙ ጸጾች አሉ ቴክኒካል ችግሮች አሉ በርካታ ነገሮች አሉና የማቴሪያል ብናሟላ ደስ ይለናል እቃ ቢኖርን ደስ ይለናል የተለያየ አይነት ነገር በጣ የፊልም ግብአቶች ቢኖሩን ደስ ይለናል እኛ ፊልም ስንሰራ ቀጥታ በሲዲና በዲቪዲ ነው የምናወርደው በስክሪን ለማሳየት አንችልም ስራችን መንፈሳዊ ስራ ስለሆነ የክርስቶስ ኢየሱስ ስም ደግሞ በተጠራበት ነገር ላይ ትልቁ ያው መሰናክል እንዳለ እናንተም ታውቃላችሁና ቀጥታ የኛ ልጆች እንኳን ሳይው ነው ብዙውን ፊልሞች በእጃቸው የሚደርሱት ትልቁ ነገር የፋይናንስ ችግር ነው ፊልም ማለት ደግሞ ሲተነፈስ ገንዘብ ነው ፊውሉ ገንዘብ ነው የተለያየ አይነት ቦታ ላይ ለቀረጻ በሚከደበት ሰዓት በርካታ ወጪዎች ነው የሚከናወኑት ምናልባት ተሰርቶ በስክሪን ሲቀርብ ብቻ ስናየው ቀላል ሊመስል ይችላልና በርካታ ችግሮች ያሉበት ነው ስለዚህ ሌላው ደግሞ በተለያየ ዓለም ክፍል ያላችሁ ቅዱሳን ወገኖቻችን ይሄ ፊልም ማለት ብዙ ነገሮችን እግዚአብሔር ይሰራበት ነው ብዙ ቅዱሳን ተጽናንቷል አዳዲስ ሰዎች ወደ እግዚአብሔር መንግስት መጥቷል በርካታ ሰዎች ደነውበታል ብዙዎች ተጽናንቶበታልና ለዚህ አገልግሎት እጃችሁን በታበረቱ ገንዘባችሁ መሬት ተጣባላለምና ይሄንን አደራ እንላችኋለን እና አብረን እንሰራለን በዚህ አጋጣሚ ይሄንን ፊልም እንድንሰራ የኤዲቲንግ አንዳንድ ወጪዎችን የሸፈነልንን ከኦሃዮ ፓስተር ሹዋንግዛው ተክሊንና በስሩ ያለችዋን ቤተክርስቲያን እግዚአብሔር አብዝቶ ይባርካቸው እንላለን ሌላው የሮቦት አርት ሚኒስትሪ ባልደረባ የሆነችው አሁን በዲንቨር የምትገኘው እህታችን ፋሲካ አምሮና ባለቤቷን ኃይለ ኢየሱስ ዘሪሁንን እንደዚሁ እግዚአብሔር አብዝቶ ይባርካቸው እስከዛሬ ለ8ና ለ9 አመታት ያህል የረዳንን እግዚአብሔርን ወደፊት እንተማመናለን እግዚአብሔር ይባርካችሁ ኑና እግዚአብሔርን ስራ አብረን እናገልግል ተባረኩ